በአዲስ ኢቷ ፒያሳ አነጋጋሪ ሆነ መረጃ አግኝተናል ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስተር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መአል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን ምቹና ቀላል በሆነ ያከፋፈል ስርዓት ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮስ መኝታ ቤት አማራጮችን በሰላሳ ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቡ ስለ አያስቡ የንግድ መናኸሪያ በሆነች ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት ጂ ፕላስ 5 የገበያ ማዕከል ወይም ሞል እየገነባ እንገኛለን ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስን እየጠበቁ ነው ተጨማሪ መረጃ ለማግኘት ወይም ደግሞ የሳይት ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን ተምሬል ሰትና እናመሰግናለን አብራውን ስለሚሰሩ ውዴ ማሃል ሚዲያ ቤተሰብ ሰላም በያሉ ባያላችሁበት ሰላማችሁ የበዛ ይሁን አጠር ያሉ ወሳኝ መረጃዎችን አጋርቻችሁ ነው ዛሬ መሰናበታችሁ እንደተለመደው መረጃ ላይ ሌሎች እንድደርስ ሼር ላይክ ማድረግ ዲም ደግሞ እየተመለከታችሁ ሰብስክራይብ ያላደረጋችሁ እንዳላችሁ ያሳየኛል አንተም ሰብስክራይብ ማድረግ መረጃዎች እንድደርሷችሁ ይሁን ይሁንላለሁ ፈጠን ብዬ ወደ አጫጭር መረጃዎች ለመሻገር ሞክራለሁ የመጀመሪያው ግሩ መረጃው ነው ያገኘውት ስለ አባይ ግድብ እየወጣል አዲስ መረጃ ነው ን ታሪካዊ መረጃ ልባል ይችላል ግብጽ አንዳንዶች እንደሚጽፉት ከሆነ ግብጽ ታሪካዊ ባለቤትነቷን ያጣችበት ቀን ነው ዛሬ በተለይ ላይኛው ተፋሰስም ታችኛው ተፋሰስ ሀገራት ለአባይ ውሃ የበኩላቸውን የሚያዋጡ ግን ደግሞ በቆየ ቀኝ ግዛት ህግ እንዲመሩ የተገደዱ ሀገራትን መብት የሚያስከብር ግብፅን ደግሞ ልብ የሚሰብር ነው በተለይ የአባይ ናይል ውሃ የግብጾች ብቻ ንብረትነቱ ያከተመ መሆኑ ዛሬ የምታወቀን ነው የናይል ቤዝን ኢኒሽቲቭ ወይም ሲኤፍአይ ሰነድ በስድስት የተፋሰሱ ሀገራት ተፈርሞ ወደ አፍሪካ ህብረት እንዲደርስ ተደርጎ እነሆ በዛሬ ዕለት በህብረቱ ህጋዊ ተቋም ይመሰረትለት ዘንድ ጣጣውን ጨርሶ በዛሬ ሁለት ስኬቱ ተበስሯል እንግዲህ ስድስት ሀገራት እና ከዛ በላይ ከፈረሙ አፍሪካ ህብረት ይህንን ተቋም የመመስረት ግዴታ አለበት ማለት ነው በአፍሪካ ህብረት የሚቋቋመው አዲሱ ህጋዊ ተቋም ስም ተሰጥቶታል የናይል ሪቨር ቤዝን ኢኒሽቲቭ ይባላል ወይ በአጭር አጠራሩ ነው የሚባለው ኤንአርቢሲ ከህብረቱ በተጨማሪ በተባበሩት መንግስታት ድርጅትም ህጋዊ እውቅና ያለው በናይል ወይ በአባይ ውሃ ባለቤትነት አጠቃቀም ላይ ነባሮቹን የቅኝ ግዛት ስምምነቶችን በሙሉ አምክኗል ይሄ ተቋም በመምጣቱ በወንዙ ላይ ወሳኞቹ የናይል ተፋሰሰገራት ሀገራት የሚሆኑበት ምዕራፍ ዛሬ ተጀምሯል እንግዲህ ዛሬ እሁድ ኦክቶበር 13 2024 ታሪካዊ ቀን ይሆናል ማለት ነው የግብፅ የአባይ ወንዝ ታሪካዊ ያላቻ ጋብቻም ዛሬ በህጋዊ አፍሪካዊ ተቋም አቅመቢስ ቢስ ዋገ ቢስ እና ሆኗል የአባይ ወንዝ ወደ ትክክለኛው ባለቤቶቹ ተመልሷል ነው ይህን እንግዲህ ከwwps ናይል ቤዝን ኦርግ ላይ ቢትገቡ ይሄ መረጃ ያሳያል ኮንግራሌሽን ቱ ናይል ቤዝን ሜምበር በሚል ዝርዝር መረጃ አጋርቷል ይሄ ኢትዮጵያ የጀመረችው ሌሎችን የማስተባበር በዲፕሎማሲ በሰለጠነ መልኩ ውሃውን የመጠቀም ከግብፅ በአቋም እጅጉኑ ተቃራኒ የሆነ ግብፅ ደግሞ ከዘመናዊነት የተፋታ ብቻዋን የመጠቀም ለውሃ ምንም ኮንትሪቢት ሳታደርግ ሁሉን የመጠቀም ፍላጎት ያሳየችበት ነው ኢትዮጵያ በዋናነት የኢኒሽቲቭ አባላት በጠቅላላ ያሸንፉበት ቀን ነው ይሄ እንኳን ደስ ያለን ለማለት ወዳለው በዲፕሎማሲ ትልቅ ትልቅ ድል ነው አክቹዋሊ ይሄ ከመምጣቱም ቀደም ብሎ ኢትዮጵያ መብቷን በራሷ ክንድ ያስከበረች ናት። ግብፆች እየጨለመባቸው እንጂ እየበራላቸው እየሄደ አይደለም እንግዲህ የመጀመሪያ በጎ መረጃ አድርጌ ያሰብኩት ነው ሌለኛው መረጃ በትግራይ የሚገኙ ሰባት መንግስታዊ ያልሆኑት ድርጅቶች ጥምረት ሁለቱን የህወት ቡድኖች ለማሸማገል ጥረት እያደረጉ መሆኑን ሪፖርተር ዘግቧል። ጥምረቱ ለሽምግልናው የመጀመሪያውን ህዝባዊ ጉባኤ መቀሌ ውስጥ ቅዳሜ ለት ለማዘጋጀት አቅዶ እንደነበር የጠቀሰ ዘገባው ሆኖም በሁለቱም ቡድኖች መካከል ውጥረቱ መካረሩ ጉባኤው ሳይሳካ እንደቀረ የጥምረቱ አባላት መናገራቸውን ተጠቅሷል ጥምረቱ እስካሁን ሁለቱንም የህዋት ክንፎች በአንድ ላይ አቃርቦ እንዳላናገረ ና በተናጠልም ቢሆን እንደነሱ ንግግር ለንግግር ዝግጁነት እንዳላቸው አልገለጡም ጥምረቱ የተቋቋመው ደብረ ገብረ ሚካኤል የሚመሩት የህዋት ክንፍ ድጅታዊ ጉባኤ በአካሄደ ማግስት ነው እንግዲህ በዚህ ጥምረት አገላለጽ ህወሀት ለሌት ተከፍሏል ነው የጌታቸውና የደብረጽዮን ነው ሁለቱም ለውይይት ይዘጋጁ አይዘጋጁ ማብራሪያ ነው ዋስትና አልሰጠም ግን ከተለያዩ ጠይቆች የጌታቸው ቡድን ለውይይት እንደተዘጋጀ የቅርብ ጊዜ እንኳን ብንወስድ የፎከሶን አፍሪካ ከቢቢሲ ጋር ያደረገው ቃለመጠይቅ ላይ ይህን አንስቷል የደብረጽዮን ቡድን ደግሞ ዝግጁ እንዳልሆነ ነው የሚገልጸው ነገር ግን የደብረጽዮን ቡድን በመዋቅር ደረጃ የተሻለ ቢሆንም ከጌታቸው ነገር ግን ባለው የፖለቲካ አቅሞች እጅግ የወደቀ ነው ሰሞኑ እንደምታቁት እንግዲህ እዚህ አንድ ሰባ መጥቶ ራሱን እጩ አድርጎ በማቅረቡም ታች ያሉ ከተላከው ዓላማ ውጭ ነው ጠቅላይ ሚኒስትሩ ጋር ቀርቦ ያቀረበው በማለት እየኮነኑት ነው ያለው ጠቅላይ ሚኒስትሩም የራሱን እጩነትም አልተቀበለው የፕሪቶሪያ ስምነት እንድፈረም ህጋዊ መንገድ እንድከተሉ እያየን ዝም የምንለው ለህዝቡ ጥቅም ነው ለህዝቡ ሰላም ነው በሚል ሳይሳካ ተመልሷል ከተመለሰ በኋላ ምን ያደርጋል እንግዲህ አብረን የምናየው ነው የሚሆነው ከሁለቱ ውጭ ሶስተኛ አለ የምልም ደግሞ አሁን እየመጣ ነው ያለው በተለይ የቁጥጥር ኮሚሽን እንደገለጸው ከሆነ ሶስተኛም ክንፍ እየተፈጠረ ነው ከህወሀት ውስጥ ለጊዜው መሪው ማን ነው የሚለውን በዘርዝር ባይነግሩንም ሶስተኛም ክንፍ እየመጣ ነው ያለው እንግዲህ ከፕሪቶሪያ ስምምነት በኋላ ከሁለት ዓመት አንድ በኋላ በዚህ ልክ የቆየ ቢሆንም ግን በዚህ ልክ ተሰንጥቆ ለሁለት ለሶስት ወደሚሆንበት ደረጃ ደርሰዋል ዋናው እንግዲህ ስጋቱ ይሄ የጸጥታ ችግር እንዳይሆን የሁለቱም ልዩነት ከፖለቲካ አልፎ ወደ ሴኩሪቲ ሹ እንዳይወርድ ከነሱም አልፎ የትግራይ ህዝብ ችግር እና ዳ እንዳይሆን እንዲሁም ደግሞ የኢትዮጵያ ህዝብ ችግር እና ዳ እንዳይሆን የፌደራል መንግስትም ተቋማትም በአይነቁራኛ ቁራኛ ይከታተላሉ ብለን ተስፋ እናረጋለን ምኞታችንም ተስፋችንም ግን ይህንኑ በሰላም በውይይት በሰለጠን መንጉ ይፈቱታል በሚል ነው ሌላኛው መረጃ ኢትዮጵያ ጅቡቲ ባቡር አክሲዮን ማህበር በባቡር ትራንስፖርት ለሚደርሱ ጉዳቶች የሚከፈለው ካሳ የባቡር ትራንስፖርት አዋጅ በሚፈቅደው መስረት ብቻ እንዲፈጸም የባቡር መስመሩ ከሚያልፍባቸው ክልሎች መንግስታት ጋር ከስምምነት ላይ እንደደረሰ የማህበሩ ስራ አስፈጻሚ ታከለ ኡማ ገልጸዋል ኢንጂነሩ ከመጡ በኋላ እየተንቀሳቀሰ ነው ያለው እስካሁን ትርፍ ያላስገኘ ኩባንያ ነው ነገር ግን ከኢንጂነር ታከለ መምጣት በኋላ በሚያሳያቸው እንቅስቃሴዎች በሚቀጥሉ ተመታት ትርፍ እንኳን ባያስገኝ እዳውን የመክፈል አቅም ይኖረዋል ተብሎ ይጠበቃል ባለፉት ጥቂት ተመታት የተጅቡት መስመር የባቡር አክሲዮን ማህበር በብዙ ሚሊዮኖች ብር አላስፈላጊ በሆነ አግባብ ካሳ ሲከፍል መቆየቱንም ነው እንጂነሮ የገለጹት ሆኖም የንኖ አግባብ ያልሆነ የካሳ ክፍያ ለማስቀረት በድርዳው አስተዳደር ከአፋር ሶማሌ እና ኦሮሚያ ክልሎች ጋር ውይይቶች መካሄዳቸውን የገለጡት እንጂነር ታክለ ማህበሩ ከክልሎች ጋር የካሳ ክፍያዎችን በባቡር ትራንስፖርት አዋጅ መሰረት ተግባራዊ ለማድረግ ከስምምነት ላይ ደርሰናል ብለዋል እንግዲህ አንዱ የክሳራ ምንጭ ከአቅም በላይ የሆነ ካሳ እየከፈለ ነው ማለት ነው ከህግና ከደንብ ውጭም ነው እየተከፈለ የነበረው ማለት ነው እግዲህ አንዳንዴ የሀገር ሀብት እየተሰራ ክልሎች እንደሌላ ሌላ ሀገር ራሳቸውን እየቆጠሩ ልማቱን የሚያደናቅፍበት መንገድ ነው የባቡር መንገድ በሚያልፍበት ጊዜ ጥቅም እንጅ ጉዳት የለውም ለአካባቢ ነዋሪዎች ዚ ተግባራዊ ይደረጋል ብለን ተስፋ እናረጋለን የኛው መረጃ የኢትዮጵያ አገራዊ ምክክር ኮሚሽን ከሰኞ ጀምሮ በሶማሌ ክልል የአጀንዳ ማሰባሰብ የምክክር መድረክ እንደሚያዘጋጅ አስታውቋል በአጀንዳው ማሰባሰብ ሂደት እንደ ሌሎቹ ክልሎች ሁሉ የተለያዩ ህብረተሰብ ክፍሎች የፖለቲካ ፓርቲዎች የሃይማኖት ተቋማት ማህበራትና የመንግስታዊ አካላት ተወካዮች ይሳተፋሉ ተብሎ ይጠበቃል የአጀንዳ ማሰባሰቢያ መድረኩ የሀገራዊ ምክክር ተሳታፊዎች ጭምር የሚመረጡበት ይሆናል ነው የተባለው ከኮሚሽኑ ባለፉት ጥቂት ወራት በስድስት ክልሎች እንዲሁም በአዲስ አበባ እና ድሬዳዋ አስተዳደሮች የአጀንዳ ማሰባሰብ ሂደቶችን አጠናቋል እንግዲህ ውስን የቀሩ ክልሎች አሉ እሱን ካጠናቀቀ በኋላ አገራዊ አጀንዳ ይለያል ተብሎ ይጠበቃል ረጋጠሚ ማሳሰብ የተለያዩ ጥያቄዎች አሉ የሚሉ በፌደራል መንግስት በታሪክ በህገ መንግስት በአደረጃጀት በፖሊሲ በብዙ ነገር በተለይ ደግሞ እንደ አማራ ክልል ያለ በግጭቱ ያሉ ክልሎች ይሄ እድል ሊያበልጣቸው አይገባም ብዙ ጊዜ እንግዲህ በህገ መንግስቱ ማርቀቅ ተሳተፍን አልተሳተፍን የሚባሉ ጭቅጭቆች አሉ ከሰላሳ 0 ዓመት በኋላ ማለት ነው ይሄም አንድ ታሪካዊ ጥፋት ነው ታሪካዊ ኢቨንት ነው በዚህ ኢቨንት ላይ መሳተፍ ኮንትሪት ማድረግ ወንድሞችን ማሳመን ቶችን ማሳመን የራስን ጥቅም ማስከበር ይጠበቃል ካልሆነ ይሄም ለሚቀጥሉት ቀላል ላለሆኑ አመታት እንደውም ዘለግላላ አመታት አዲስ አቅጣጫ ይዞ የሚመጣ ታሪካዊ ነው የምክክር ኮሚሽኑ ሀገራዊ ምክክር ኮሚሽኑ ብዙ ነገሮች ይፈታሉ ተብሎ ይጠበቃል የማይፈቱ ከሆነ በምክክር ወደ ህዝብ ውሳኔ ሬፈረንደም ስለሚሄድ የሀገሪቱን የወደፊት አቅጣጫ በግልጽ የሚቀይር ሰነድ ነው የሚሆነው ከዚህ በኋላ የሚወጣው ይሄን ሰነድ ከማናናቅ ይሄን ከማናናቅ ገብቶ መሳተፍ ተገቢ ነው ላለው ይሄን አለመሳተፍ ለሚቀጥሉ ተመታት ማልቀስ ነው የሚሆነው ማለት ደግሞ ጥቅም የለው ለብዙ አስርት ዓመታት እያለቀሱ ከመቆየት ና እንደገና ከመታገል ውጭ ትርጉም ስለሌለው ዛሬ ገብቶ መሳተፍ እጅግ ተገቢ ነው እላለሁ ሌለኛው መረጃ እንግዲህ የአሸም ቲቪ ጋር በተያያዘ ሰሞኑን ከመገናኛ ባለስልጣን ጋር ግጭት ውስጥ ገብተው ነበር ማስጠንቀቂያ መጨረሻ ተሰጥቷቸዋል ያ ማስጠንቀቂያ የመጣው ዋናው ዓላማ ከአዘጋገብ ችግር ነው አስተኛ ዘገባዎች ይተላለፉበታል እንዲሁም ደግሞ ህዝብን ከህዝብ የሚያጋጩ ባህላችንን እና ያልጠበቁ ዘገባዎች እና ትንተናዎች ይሰራሉ ነው ይህም እንዲያቆም ተደጋጋሚ ማስጠንቀቂያ እና ምክር ብትሰጥም አልቻለም በሚል ነው የመጨረሻ ማስጠንቂያ የተሰጠው ከዚህ በተለየ ለረዥም ጊዜ በክስ የቆየ እንደሆነ የሚያሳይ ሌላ አካል ከሶታል ለካስ አሻምን ይህ መረጃ ለመጀመሪያ ጊዜ መስማት ነው ከኢትዮጵያ መገናኛ ብዙሀን ባለስልጣን ጋር ውዝግብ ውስጥ የገባ አሻም የግል ቴሌቪዥን ጣቢያ እስከ ጥቅም ተስር ድረስ ስያሜውን እንዲቀይር ባለስልጣኑ እንዳሳሰበው ተገልጧል ጣቢያው ስያሜውን እንዲቀይር ባለፈው ሰኔ በፌዴራል ጠቅላይ ፍርድ ቤት ውሳኔ አስተላልፏል እስከሆነ አለመቀይሩ የሚገርም ነው የኢትዮጵያ መገናኛ ብዙሀን ባለስልጣን አሻም እውነታዎችን የጎደለው መረጃዎች ያሰራጫለ በሚል ቀናት በፊት የመጨረሻ ማስጠንቀቂያ መስጠቱ ይታወቃል አሻም በበኩሉም ውንጀላው አሰት ነው ብሎ ነበር ነገር ግን አሻም የሚል ስያሜ ከአሻም ቴሌቪዥን በፊት ጥቅም ላይ የዋለ የሬዲዮ ዝግጅት ነው የዛ ዝግጅት ባለቤቶች ናቸው የከሰሱት እስከ ከፍተኛ ፍርድ ቤት ይግባኝ ጠይቋል አሻምም መጨረሻ ላይ ግን ስያሜው እንዲቀየር ፍርድ ቤቱ አዟል ያ የፍርድ ቤት እዛዝ ይተገበራል ተብሎ ይጠበቃል ይህንን ስያሜ ይቀይሩታል ማለት ነው ሌላኛው መረጃ የአዋሽ ኮምቦል ቻራ ገበያ የባቡር ሀዲድ መገጣጠሚያ ብረት የዘረፉ ግለሰቦች በቁጥጥር ስር መዋላቸው ተዘግበዋል በተለይ በሰሜን ወሎ ዞን ሀብሩ ወረዳ በ020 ቀበሌ የሚያቋርጠው የኮምቦል ቻራ ገበያ የባቡር ሀዲድ ዋና መስመር መገጣጠሚያ የተለያዩ ብረቶች በተደራጁ ዘራፊ ግለሰቦች ነው የተዘረፈው የሀብሩ ወረዳ ሚልሻ ጽፈት ቤት የጽታ ስምርት ቡድን መሪ አቶ ሽመልስ አወል እንደገለጹት ሌቦቹ የተያዙት ከቀበሌው ማህበረሰብ በተሰጠ መሰረትና የፅታ ኃይሎች በወሰዱት ልዩ ኦፕሬሽን ሲሆን ዘራፊው ቡድኖቹ የተደራጁ መሆናቸውን ማረጋገጥ ተችሏል ነው እንግዲህ እኔ ፋኖች ናቸው ነው የሚለው ሌላ አይደለም በዘረፋው የተሰማረ ቡድን መሪ አምስት የቀን ሰራተኞች በየወሩ ደሞዝ እየከፈለ ጫካ ውስጥ መጠለያ በማዘጋጀት ውለው አድረው መሰረት ልማቱን እያወደሙና እየዘረፉ እንደነበር የተገኘው መረጃ ያረጋግጣል አቶ ሽመልሽ እንዳሉት የሰላም አስከባሪ ኃይሉ ከቀበሌ አምራር ጋር በመቀናጀት ባደረገው ዘመቻ ከአሁን ቀደም ዘራፊዎቹ የተወሰኑ ማቴሪያሎችን መሸጣቸውን የሚያመለክት መረጃ ቢኖርም በዛሬ ሁለት እጅ ከፍንጅ ከ1240 በላይ የሚሆኑ የምድር ባቡር መገጠጠሚያ ብረቶችን ከሰባት ተጠርጣሪዎች ጋር በቁጥጥር ስር ማዋል ተችሏል ተከሳሾቹ ወደግ ለማቅረብም እየተሰራ መሆኑ ተገልጿል ማህበረሰቡ ወንጀልን በመከላከል በኩል እያደረገ ያለው ትብብርም እንድጠናከረ መልክ ተላልፏል እንግዲህ መረጃው የተገኘው ከወረዳው መንግስት ኮሚኒኬሽን እንግዲህ ይሄ ባቡር ለሰሜኑ የሀገራችን ክፍል ጥቅም የሚሰጥ ነው እንደዚህ አይነት ልማቶች የፐብሊክ ጥቅም ነው የሚሰጡት የግለሰብ አይደሉም የመንግስትም አይደሉም ፎርዛ ማተር ካድራ የሚጠቀምበት ከዚህ ህዝቡ ነው የሚጠቀምበት ህዝብ አይኑን በገዛ ንብረቱ ላይ ማድረግ ያስፈልጋል እንደዚህ አይነት እርምጃ ሲወሰድ ጥቆማ ማድረግ ተገቢ ነው ይሄንን የሚያየ አካል ተገቢውን አስተማሪን ሊቀጣ የምችል ሌሎችን ሊያስተምር የሚችል እርምጃ መውሰድ አለበት ብያምናለው ብይን መሰጥ አለበት ብያምናለው ይሄ ከኢኮኖሚም አልፎ ፖለቲካዊም ችግር ይሆናል ብዬ ስለምገምት እንግዲህ ሌለኛው መረጃ አልሸባብ የጣሊያን መንግስት ለሞቃዲሾ መንግስት በቅርቡ ከለገሰቻቸው ሁለት ቴሌኮፕተሮች መካከል አንዱን መያዙን በዛሬ ሁለት ዘግቧል እንግዲህ ኢትዮጵያ ከቀጠናው ሚና ገና ሳትገፋ አልሸባብ እየተጠናከረ ነው የሶማሊያ ጋዜጦች እንደገለጹ ቴሌኮፕተሯ በሶማሊያ ጋልሙድ ግዛት ውስጥ ነው አልሸባብ በተቆጣጠረው ቦታ እንድታርፍ የተደረገችው በተያዘው የፈረንጆች 2024 ውስጥ ለሶማሊያ ሰራዊት የጦር መሳሪያ የጫና አውሮፕላን አልሸባብ በሚቆጣጠረው አካባቢ ሲያርፍ ይህ ለሶስተኛ ጊዜ ሲሆን ይህም አሸባሪ ቡድኑ የጦር መሳሪያዎችን በእጁ እያስገባ የመቀጠሉ ማሳያ ነው አልሸባብ አሁን ወደ ራሱ ያደረጋት ሄሊኮፕተር ወደ ሶማሌ ብሔራዊ ሰራዊት የጦር መሳሪያ ጭና በገል ሙሉክ ግዛት አካባቢ በማጓጓዝ ላይ ነበረች ሲሆን በውስጧም ስምንት የበረራ ሰራተኞች ነበሩ ተብሏል ጣሊያን በቅርቡ ለሶማሊያ የለገሰቻቸው አራት ሄሊኮፕተሮች ቤል አራት 412 መልት ፐርፐዝ ሄሊኮፕተሮች ሲሆኑ እያንዳንዳቸው 16 ሚሊዮን ዶላር ዋጋ ያላቸው ናቸው ይሁንና አልሸባብ የያዛት የተባለችው ሄሊኮፕተር ጣሊያን ከለገሳቻቸው ሁለት ሄሊኮፕተሮች መካከል ናት የሚሉ ከሶማሊያ የሚወጡ ሪፖርቶች አልሸባብ የያዛት ቤል 412 ወይም ሌላ አይነት ሄሊኮፕተር ስለመሆኗ የሚያስረግጥ መረጃዎች ለጊዜ አልተገኙም በርካታ ምንጮች እንደሚገልጹት ለሞቃዲሾ መንግስት ከተላኩት የጦር መሳሪያዎች ውስጥ ዘጠና በመቶ የሚሆነው በተለያየ መንገድ በአልሸባብ እጅ ይወድቃሉ ይህን መሰል የጦር መሳሪያ የጫኑ አውሮፕላኖች በአልሸባብ ቁጥጥር ስር ባሉ አካባቢዎች ከማረፋቸው ባሻገር የሶማሊያ ብሔራዊ ሰራዊት ወታደሮች ሳይቀር የጦር መሳሪያቸውን ብዙ ጊዜ ለአልሸባብ በመሸጥ ጫት ለመግዛት እንደሚያውሉትም ታውቋል ወደ ሶማሊያ ኢምፖርት የሚደረጉ አብዛኛው የሞቃዲሾ አገዛዝ መሪ በሆኑት በሀሰን ሼክ መሐመድ በኩል ነው እንግዲህ ይሄ ነገር አንዱም ስናነሳ የነበረው ነው የሞቃዲሾ መንግስት እንኳን ልዋጋ ከኛ ሀገር ጋር የምሰጡትን መሳሪያ ማስተዳደር የሚችል አይደለም ይሄ ነገር አንዳንዶች እንደምሉት ምንም እንደምጠረጥረው በሳውራጅ ሊሆን ይችላል ፊት ለፊት ልዋጋ ስለማይችል የነህግ ምክር ሰምቶ አልሸባብን የማጠናክር ከዛ በኋላ ከአልሸባብ ጋር በአልሸባብ በኩል ኢትዮጵያን የማጥቃት ሙከራ ለማድረግ ታስበው ሊሆን ይችላል ነገር ግን ኢትዮጵያ ይህንን ዝም ብላ ታያለች የምል እምነት የለኝም አልሸባብ ኢትዮጵያ ላይ ከፍተኛ አደጋ ካደረሰ ኢትዮጵያ በተናጥል እርምጃ መውሰድ ትችላለች ይህንን ከዚህ በፊት ሞቃዲሾ ድረሰድን ያረጋገጥ ነው ነው አሁን እዛው ስላለን የእኛ ሰራዊት የማይሆን እርምጃዎች የማይሆን እንቅስቃሴዎች የምታይ ከሆነ ያን እርምጃ መውሰዱ አይቀርም ማለት ነው ነገር ግን ይሄ የሚያሳየው የሞቃዲሾን መንግስት ደካማነትም አቅመቢስነትም ነው ከሚመጡት መሳሪያዎች ዘጠና በመቶን ገባፕ እያደረገ ነው ያለው ይሄን ነው እንግዲህ የእኛ ውስጥ የሀገር ውስጥ ባንዳዎች እንደ ትልቅ አቅም ለመደገፍ የሚሞክሩት ይሄን ነገር እንግዲህ ወደ ትሊሄድ ይችላል ከሀገራችን አንጻር የሚለውን በቅርበት የምንከታተለው ነው ወደ ዋናዎቹ ሁለት ወሳኝ መረጃዎች ይሻገራለሁ ከማስታወቂያ በኋላ ልመለስ በአዲስ ኢትዮጵያ ፒያሳ አነጋጋሪ የሆነ መረጃ አግኝተናል ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስተር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መአል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን ምቹና ቀላል በሆነ ያከፋፈል ስርዓት ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮስ ከባለ መኝታ ቤት አማራጮችን በሰላሳ ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቡ ስለ አያስቡ የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት ጂ ፕላስ 5 የገበያ ማዕከል ወይም ሞል እየገነባ እንገኛለን ከአስር እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስን እየጠበቁ ነው ተጨማሪ መረጃ ለማግኘት ወይም ደግሞ የሳይት ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን ተመልሰናል የመጀመሪያ ከሁለት ወሳኝ መረጃዎች አንደኛውን ላስቀድም የኢትዮጵያ እና የሞሮኮ ፖሊስ ተቋማት በጋራ ለመስራት የሚያስችል ውይይት አካሄዱ ነው የሚለው መረጃው ታስታውሰው እንደሆን ከቅርብ ወራት ሳምንታት በፊት የፊልድ ማርሻል ብርሃኖ ጁላ ከሞሮኮ የመከላከያ ሰራዊት ጋር ስምምነት ፈጽመዋል አሁን ደግሞ የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል የኢትዮጵያ ፌደራል ፖሊስ ከሞሮኮ ፖሊስ ተቋም ጋር በጋራ ለመስራት የሚያስችል ውይይት ዛሬ አካሂደዋል የኢትዮጵያ ፌደራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መለኩፈንታ ፈንታ ከሞሮኮ የግዛት ቁጥጥር ዋና ዳይሬክተር ምክትል እና የሀገሪቱ ፖሊስ ኢንቴሊጀንስ ዳይሬክተር ፋራህ ቧልታ ጋር ነው ውይይት ያደረጉት በውይይቱም ሁለቱ የፖሊስ ተቋማት በጋራ ለመስራት በሚያስችል ጉዳዮች ላይ ተነጋግረዋል ድንበር ተሸጋሪ ወንጀሎች ሽብርተኞችን ለመከላከልም እንዲሁም በሁለቱ የፖሊስ ተቋማት መካከል ያለውንም ትብብር ማሳደግ በምቻልበት ሁኔታ ላይ መክረዋል የሞሮኮ ግዛት ቁጥጥር ዋና ዳይሬክተር ምክትል ኃላፊ እና የሀገሪቱ ፖሊስ ኢንቴሊጀንስ ዳይሬክተር በበኩላቸው የኢትዮጵያ ፌዴራል ፖሊስ የደረሰበትን ሁሉን አቀፍ የዘመነ ፖሊስ አገልግሎትና የታጠቃቸው ቴክኖሎጂዎችን አድንቀዋል። አክለውም ገራት ሀገራት በጋራ ጥቅም ላይ የተመሰረተ የረጅም ጊዜ ግንኙነት በፖሊስ ስራዎችም ይበልጥ ተጠናክሮ እንደሚቀጥል መናገራቸውን የፌደራል ፖሊስ ያመለክታል ከፌዴራል ከፌደራል ፖሊስም ጋር ከመከላከያ ተቋሚም ጋር የምናደርጋቸው ስምምነቶች ተራ ስምምነቶች አይደሉም ይሄ ስምምነት ታሪካዊ ጠላቶቻችንን የሚያንቀጣቅጥ ነው ብርክ የሚያስይዝ ነው እነሱ ወደ አስመራ ይሄዳሉ እኛ ወደ ሞሮኮ እንሄዳለን እነሱ ወደ አስመራ ሲሄዱ የሚገባን ነገር አለ እኛ ወደ ሞሮኮ ስንሄድ የሚገባቸው ነገር ብቻ ሳይሆን የሚረብሻቸው ብርክ የሚይዛቸው ነገር አለ ይህድ ነው ለኢኮኖሚ አይደለም እነሱም የመጡት ለኢኮኖሚ አይደለም ሽማግሌው ጋር ሲመጡ የፈለጉት ነገር አለ ወደ ሞሮኮ ስንሄድ እኛም የፈለግ ነው ነገር አለ ይሄን ነገር የግደብ ደጋፊዎች አይገባችሁም የፋኖ ደጋፊዎች አይገባችሁም የሸኔ ደጋፊዎች አይገባችሁም የወያኔ ደጋፊዎች አይገባችሁም እናንተን የላኳችሁ የእናንተ አለቆች ግን ያውቁታል ይረበሻሉ እንቅልፍ ያጣሉ ይህንን እንግዲህ በደንብ ተረበሹ ከማለት ውጭ ሌላ ነገር የለም ትልቅ ዲፕሎማሲያዊ ድሎ ይዘ ትልቅ ጫና ነው ከፍ ያለ ጫና ነው በመከላከያም በኩል የምናደርገው ግንኙነት በደንብ ነው የሚገባት ለግብፅ በደንብ ነው የሚያማት በደንብ ነው የተቆነጠጠችው በዚህ እዚህ ውስጥ ያላችሁ ብዙዎች ይገባችኋል ምን እያልኩ እንደሆነ እንደዚህ አይነት ነገር ተጠናክሮ ነው መቀጠል ያለበት እዚህም ቤት ይሳታል መባል እዚህም ቤት አቅማል መባል አንተም ስስብሌት አለ አንተ የምትመታበት መንገድ አለ ድንበር ተሻግረ መጥተህ በድንበር ማትገናኝ ጋር መጥተህ ስለ ኢትዮጵያ ስደሉት እኛም አለን ብሎ ማሳየት ከዚህ ስትጠብቅ ከዛ እንመታለን ማለት ከዚህ ስትጎነትል ከዛ እንጎነትላለን ማለት ከዚህ ለመቆንጠጥ ስታዝብ ከዛ እንቦጭቃለን ማለት ትልቅ ትልቅ ነገር ነው ይሄን ግብፃውያንና ወላጆቻቸው ወይ ደግሞ የነቁ ባሮቻቸውም ይሄ ነገር ይገባቸዋል ተብሎ ይጠበቃል ወደ ዋናው አጀንዳ ልምጣ በማህበራዊ ሚዲያ በተለይ ቲክቶክ ላይ ዘመነ ካሴ ተይዟል የሚል ተማርኳል የሚል እየተወራ ነው ያለው እኔ ይልቁንስ ስለ መማራኩ መረጃ የለኝም ግን እንደማይቀርለት የሚያሳይ ገራሚ መረጃ ነው መከላከያ የተቀዳጀው እሱን ማቀርብላችሁ ዘመነ ካሴ እያዛል ምንም ጥያቄ ነው የሚሞት አይመስለኝም አንዳንዶች አይ ሊሰዋ ይችላል ነው የሚሉት አንዳንዶች አያ አያደርገውም ማብራዊ ሚዲያ ላይም የእሱ ደጋፊ የነበሩት በብስጭት እያጋሩ ያሉት ልማረክ ነው ነው ተማርኳል ነው ሚሉታቸ ላይ እጣ ፈንታው መማረቅ ነው ይዘ አይሞትም ስለማይተኩስ አይሞትም አንድም ቦታ አንድም ጥይት ተኩሶ ስለማያቅ ከምሽግ ወደ ምሽግ ምሽግ ከዋሻ ወደ ዋሻ ከገዳም ወደ ገዳም ከጠጅ ቤት እንጂ ከማድቤት ወደ ማድቤት እንጂ ከሜዳ ወደ ሜዳ ተዘዋውሮ ጦር መርቶ ተኮሶ አያቅም ሌሎቹ ቢያንስ በደፈጣ እንኳን ይሞካክራሉ ዘመነ ግን ሞክሮ አያቅም አንድ ሰው ዘመነ እዚህ ቦታ ተኮሷል የሚል አታገኝ አይን ተኩሶ ራሶ የሚችል አይመስለኝም ዘመነ ሩቅ ነው ምሸሸው ለዚህ በጣም ነፍሱንም ስለሚወድ ከዚህ በፊትም ተደጋጋሚ ስሮች ገጥሞት ስለሚያቅ መታሰርን ምርጫው እንደሚያደርግ መማራክን ምርጫ እንደሚያደርግ ምንም ጥርጥር የለውም አንዳንዶች ግን ሊገደል ይችላል ወይ ምሉት የሚገደል ይመስላችኋል ይህ አይመስለኝም ዘመ መከላከያ ስለ እጅ ክሰጣ አይገልህማ መከላከያ ችግር ነው ስለዚህ ይሄ ሰው ደግሞ ስለማይዋጋ ውስጥ እጅ ስጥ ሚባል ወደ የሚሰጠው ባይ ወደ ነው የሚሰጠው ስለዚህ የመያዝ እድሉ እናንተም ይልቁንስ ዛሬ ያን ለምንድን ነው ተይዟል የሚል መረጃ በሰፊ የተሰራጨው ካላችሁ አሁን በማጋራው መረጃ ምክንያት እንግዲህ ገረጨጭ የሚባል ቦታ በጣም ፌሜስ ሆናለች ገረጨጭ ከዘፍት እንዳጋሯችሁ ገረጨጭ ላይ በሰባ ምናምን ኪሎ ሜትር ራዲየስ ተከቦ ነበር ያለበት ይታወቃል ተከቦ ነበር ነገር ግን ገረጨጭ በተለየ መልኩ የዘመነ ካሴት ውልድ ቦታ ነው የአካባቢውን ነዋሪዎች የገጠሩን ማህበረሰብ አሳምኗል በስራ ሰርቷል እሱና ካድሬዎቹ እሱን ለመያዝ በመደረግ ጥረት ባዶ እጁን ያለም ገበሬ ከመከላከያ ጋር እንዲገጥም ነው የተፈለገው መከላከያ ደግሞ ያን እንዲያደርግ ያን ማድረግ አልፈለግም ስለዚህ ከቦ ለብዙ ጊዜ መቆየት እና እድል መስጠት ነው ያ አደጋ እንዳለው ይታወቃል ልጁ ልሾልክ እንደምችል ይታወቃል በዋሻ ውስጥ ልወጣ እንደምችል ይታወቃል ግን ከሰፊ ህዝብ ጋር ከመጋጨት ያለው አማራጭ ሱ አንዳንድ ህዝብ ሲከብም የእኛ ሰራዊት እጅ ነው የሚሰጠው አይተኩስም አይታኩስም በፍጽም ይህንን ነው ያደረገው ግን ደግሞ ብዙ ጊዜ ሲከበብ አንድም እንደዚህ አድርጓል ሲከበብ ታስተውሉ እሱን ከበባ ለመስበር የማይመጣ የለም ጀለው ይመጣል ይበላል ጀለው ይመጣል ይበላል የዛሬ ስድስት ወር ሰባት ወር አካባቢ አይ ካልተሳሳብ አካፍለንም እንደዚህ አይነት ከፍተኛ ራሱን ፋድኖ ብሎ የሚጠራው ጀሌ ይረገፈበት ማለት ዛሬም ተመሳሳይ ነገር ነው የሆነው መከላከያ እንዳ የተገነ ነው በተለይ ደግሞ በተለይ ደቡባዊ ሜጫ ገረጨጭ አካባቢን ላይ ነው ድምሰሳ የተፈጠረው ይህ አካባቢ እንግዲህ ለመቆጣጠር መቆጣጠር አለብ ነው ትልቁ ቤዛቸው ይዘው ይሱ ገረጨጭ ገረጨጭ ለመቆጣጠር ጽንፈኛው መጥቶ ነበር ከብዙ አቅጣጫ ተጠራርቶ በተለይ በሰሜን ጎጃም ዞን ደቡባዊ ሜጫ ገረጨጭ አካባቢን ለመቆጣጠር የመጣው ጽንፈኛ ቡድን በምስራቅ እዝ ሙሉ በሙሉ ተደምስሷል እንግዲህ ከዚህ በፊትም ተመሳሳይ ነገር ነው የተደረገው ገረጨጭ የዘመነ ትውልድ ቦታ እና የትግላቸው ማዕከል አድርገው እንደ ማዘዣ ቀጠና ቢያስቡትም ግን ደግሞ ብዙ ፋኖዎች የተበሉበት እንደ በርሙዳ እየተጠሩ የሚዋጡበት የሚዋጡበት ነው ዛሬ የሚሆነው እሱ ነው የክፍለ ጥሩ አዛዥ ኮሎኔል ባህሩ ንጉሴ ናቸው ባህሩ ንጉሴ አብርሻ ያወጣው ስም ትክክለኛው ነው መጣ እኛ ባህሩ ንጉሴ የምናውቀው የህግደፉን ሽማግሌ ነው የህግደፉ ሽማግሌ የመሃል ሚዲያ ልዩ ስሙ ባህሩ ንጉሴ ነው ይሄ ግን ትክክለኛ ስሙ ነው ኮሎኔል ባህሩ ጽንፈኛው ኃይል ያለ የሌለን ኃይል አሰባስቦ ገረጨጭን ለመቆጣጠርና እንደተለመደ ዋና ማዘዣ ለማድረግ ባደረገው የማጥቃት ሙከራ ነበር ያን ጽንፈኛ ሰራዊት የእኛ ሰራዊት የሰራውን ቴክኒክ እዚህ ያላችሁ ጽንፈኛውን ወደ ኋላ በመሳብ ወደ መግደያ ወረዳ ነው ያስገባው ሰራዊቱ ከቀበሌው ሳብ አድርጎ ከህዝቡ ሳብ አድርጎ ም ከህዝብ ስር አይጠፉም እነሱ ከእናቶች ከህፃናት መንደር ሳብ አድርጎ ወደኋላ ከሳብ ከሳበ በኋላ እያጠቁ እየመሰላቸው ሲከተሉ ቆርጦ ደምስሷል። ጽንፈኛው ኃይል አባላት ሙሉ በሙሉ ተደምስሰዋል የብሬንና ክላሽ መሳሪያዎች የተሸክሞ የመጡት ተማርኳል ጽንፈኛው ቡድኑ ከተለያዩ አቅጣጫዎች የሰበሰባቸውን ኃይል በማሰለፍ ባደረገው ማጥቃት ላይ የዳጊ ሻለቃ አዛዥ የአዲስ ቅደም ሻለቃ አዛዥ እና የባህር ዳር ዙሪያ ሻለቃ አዛዥ የሆኑት በርካታ የጽንፈኛ አባላት በክፍለ ጥሩ ሰራዊት አባላት ከደመሰሱት ከተደመሰሱት መካከል እንግዲህ እነዚህ የአንድ ቦታ ለማቆጣጠር ሌላ ኃይል ይዞ ነው የመጡት ከዚ አካባቢ ካለው ኃይል በተጨማሪ የዳጊ አለቃ አዛዥ የሚባለው መርቶ ነው የመጣው የአዲስ ቅዳም ሸለቃም አዛዥ ነኝ የሚለውም እሱም ጀሌዎቹን መርቶ ነው የመጣው የባህር ዳር ሸለቃ አዛዥ ነኝ የሚለውም ግለሰብ እሱም የሰራዊትና አባላት የሚለውን ጀሌ ሰብስቦ ነው የመጣው እዛ አካባቢ ካሉት ጋር በመቀናጀት ነው ያን ቴክኒካሊ ዋናው ምሽጋቸው ነው ያን ምሽግ ለመጠበቅና ተቆጣጥሮ ለመቆየት እንደተገለጸውም የጦር ማዛዣ ማዕከል ለማድረግ ሙከራ አድርጎ ነበር ነገር ግን እንደ ከዚህ በፊቱም አልተሳካላቸውም በተወሰነ መልኩ መከላከያም ከህዝቡ ወጣ አድርጎ የቀጣቸው አቀጣጥ ጥሩ ነው የሆነው ኮሎኔል ባህሩ ሰራዊቱ የጽንፈኛውን ቀስ በመስበር ዳግም እንደማይለስ እንዳይመለስ አድርጎ ነው የደመሰሰው በጽንፈኛው ብዙ ላይም ከፍተኛ የሆነ ሰብዊ ቁሳዊ ክሳራ ደርሷል እንግዲህ ይሄ ምት ጽንፈኛ ደጋፊዎች ያውቁታል ምን እንደሆነ ያውቁታል ይህን ትርጉሙ ለእኔና ለእናንተ ከሚገባን በላይ ለዘመነ ደጋፊዎች ይገባቸዋል የዘመነም ህይወት አትርስክ እንዳለ ያውቃሉ። የፋኖ ጉዳይ እያበቃለት እንደሆነ ያውቃሉ። መከላከያ ቀስ ብሎ በዝምታ አንኳር አንኳር አንጎችን እየመታ እንደሆነ ያቃሉ እንግዲህ ዋና ቤዛቸው ገረጨጭ እንደዚህ ከሞቱበት ሌላው ጋምን እየተፈጠረ እንደሆነ መገመት አያዳግታቸው ብዙዎች አሁን የዘመነ ተይዟል የሚሉት የእሱ ምሽግ ስለነበረ ያ እሱ ያለበት አካባቢ ስለሆነ የእሱ ሴፍ ቨን ስለሆነ እዛ አካባቢ በዝልቅ ፋኖ ከተመታ ከተደመሰሰ ዘመነ ተይዟል የሚል ጥርጣሬ ይዘዋል እኔ ለማጣራት ሞክር ያለው ያን መረጃ እስካሁን ኮንፊርም አላረኩ ልያዝ ይችላለሁ ተይዞ ሊሆን ይችላል ለማረጋገጥ ግን አልቻልኩም ያዝ ይችላል ወደፊት ልያዝ ይችላል ግን አይገደልም ይያዛል የሚለውን እኔ እኔም ቀበላሉ በማህበራዊ ሚዲያ ላይ እንደምዘዋውረው ተይዟል የሚል መረጃ ወይ ተማርኳል ወይ እጅ ሰጥቷል የሚል መረጃ ለጊዜው ማረጋገጥ አይቻልም ግን እጣፈንተው እሱ ብቻ እንደሆነ ግን ማረጋገጥ ይችላሉ በፍጹም ይሞታል ብዬ አላስብ በተፈጥሮ አደጋ ወይ ደግሞ እርስ ተታክሶ መልሰው ዙሪያ የሰበሰባቸው ጀሌዎች ካልገደሉት በስተቀረ እጅ ስለምሰጥ መከላከያ ደግሞ እጅ ስሰጥ ማንንም ስለማይገደል ይህ ግደፍ ሰራዊት አይደለም እኛ ሰራዊት ጀግና ሰራዊት ነው የግደብ ሰራዊት ቢሆን ይገላል ትግራይ ክልል ላይ አንዱ ያደርሰው በደል እኮ እንኳን እጅ ሰጠውን ህጻናትን ይገላል ያ ሰራዊት የአራዊት ሰራዊት ማለት ነው የእኛ ሰራዊት ያን ስለማያደርግ እጅ ከሰጠደ ስለሚማረክ እኔ ወይ ራሱ ፈልጎ እጅ የሚሰጥ ነው የሚመስለኝ አንዳንዴ በጣም ከበባው ሲገባ እንደ ማን ነው ይሄ ቅርብ ጊዜ እጅ ሰጠው ማን ነበር ስሙ ጠፋ ከመ አሰግድ እንድናሰግድ እንድናልቃሻው ንትን ለመከላከያ ጅብሰት ይሻለኛል ብሎ ሊያደርግ ይችላል ያን ስላወቁ ቀድሞኑ እያዘጋጁ ነው ስያዝ ድንጋጤ ውስጥ እንዳይገቡ የእሱ ቤዝ ስለተመታ እሱን የእሱን አካባቢ ለማዳን የመጡት ስለተመቱ ስለተደመሰሱ ያን መረጃኛ እነሱ ስለሚያውቁ ከኛ ቀድሞ ጽንፈኞቹ ይሄም ሰው አብቅቶለታል መያዙ አይቀርም መደምሰሱ አይቀርም መማረኩ አይቀርም ይሞታል መስዋዕት ይሆናል የማይሉት ስለሚያውቁ ፈሪ አይሰዋም አይታኮስም ካልታኮሰ ካልተታኮሰ ደግሞ በምን ይገደል በመችም በሀሳብ አይገደልም ሰው በጥይት ነው ጥይት የምተኮስበት መንደር አይገባም ሱ ቀጠና ውስጥ አይገባም ሱ ተኩሶ አያቅም ነፍሱን በጣም ነው የሚወደው ራሱን በጣም ነው የሚወደው ንብረት አለው እቅድ አለው ሀሳብ አለው ወደፊት የአማራ ክልል ፕሬዚደንት መሆን ፍላጎት ምኞት አለው እነዛ ነገሮች እንድሳኩ ዛሬ በህይወት መኖር አለበት መሪነት በእሱ ጋር በተግባር አይደለ መሪነት በቃል በዛ ምክንያት የመያዝ እድሉ ሰፊ የመሞት እድሉ ጠባብ ነው ለኔ ሞታ ተይዟል የሚሉት ነገር ገና ያልተረጋገጠ ነው ግን መያዙ እንደማይቀር ስላወቁ ይመስለኛል እሱ አካባቢ ሀይል በዚህ መልኩ ተመጥቷል በቅርብ ቀን ደግሞ ብዙም ሳይቆይ ከዚህም የበለጡ ዜናዎች እንደሚንሰማ ምንጥረጥር የለኝም የነሱ ጩኸት ይቀጥላል የጀግናው መከላከያ ሰራዊት ምት ይቀጥላል በዝምታ በቀስታ ከዘፊት በፊት እንደተደረገ ሁሉ የጠላት ተላላኪ የተላላኪ ተላላኪን ራሱን ፋኖ ብሎ የሚጠራውን ሀይል በመደምሰስ በማንበርከክ ክልላቸው የአማራ ክልል ነጻ ይወጣል ኢትዮጵያም ሰላም ይረጋገጣል ከዛ በአንድ በኩል በአንድ ፊት ወደ ልማትና ወደ ታላቁ ግባችን የባህር በራችን እንጓዛለን ለአሁኑ ያለኝ መረጃ በዚህ ይጠናቀቃል መልካም ጊዜ ይሉልን በአዲስ ኢቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስተር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ ያለምንም አይነት ዶላር ንክኪ በኢትዮጵያ ብር ማል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን ምቹና ቀላል በሆነ ያከፋፈል ስርዓት ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮስ ከባለ 3 መኝታ ቤት አማራጮችን በሰላሳ ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቡ ስለ አያስቡ የንግድ መናኸሪያ በሆነች ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት ጂ ፕላስ 5 የገበያ ማዕከል ወይም ሞል እየገነባ እንገኛለን ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስን እየጠበቁ ነው ተጨማሪ መረጃ ለማግኘት ወይም ደግሞ የሳይት ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን